Hi everyone, Din Nachu, Salam Nachu, Tegist Nenka, Saba Hair Extension. As the video lie, Hulurum, the Yak Elamelas Mokralo, Bzuchachu, Bawat Sap, Betik Tok Lira Metayikwing. I'm so sorry, Bayana, the Yak Emerles Lal Charco and Ezilai. Bamidam Maria, yes, Saba Hair Extension is we can ship all around the world. Gain only Italy. Italy, Alla Chulijoch, Aliani Alla Chulijoch, Alianagar ship Marag Al Charcum. ሁለቴም ልኬ ሁለት ጊዜ ስለመለሱብኝ ጣሊያን ሀገር ጸጉር አያስገቡም አይ ዶንት ኖ ዋይ ግን ያገራቸው ህግ ነው ሁለቴም መልሰው ሺፒንግ ኪሳራ ሆኗል እና አንዷ ክላይንት በአሜሪካን ሀገር ልኬላት ወንድሟ ይዞላት ሄዷል እና ኢጣሊያን ሀገር ላላችሁ ብቻ ነው ሌላ አፍሪካ ሀገር ላላችሁት በተለይ ኢትዮጵያ ለምን አትልኪም ለምትሉኝ ኢትዮጵያ ስልክ ካስተሞች ያቆዩት ካስተሞች ደሞ But I'm tax his one say ye so one see your corret usalal, Fakadena corachu, taxi corret benun kalachu, any malakichalalo in Ethiopia malakichalogin, you have to pay DHL shipping. DHL bichano malak michel around the world, Canada la lachut, yet a mugger, Canada usalalo, pere letter no, $39 no, US la lachut, yet in your state lamet norut, $39 US dollar no milico DHL. ይሄን ልላችሁ ነው ያናንዱ ጸጉር የጸጉሩ ቴክስቸር ነው እንጂ የሚለየው ሳባ ከርል አለ ሳባ ዌቭ ያለ ሀበሻ ከርል አለ ሁሉም ቴክስቸር ከአንድ ከፕሪሚየም ዌቭ ነው የሚመጣው ወደፊት ሰራለው እዚህ ጋር ማሳያችሁ ያናንዱ ኮፊያዎች ነው ክሎዘር ኮፊያ አለ ፍሮንታል ኮፊያ አለ ዩ ፓርት አለ አሁን በብዛት ሀበሻው የሚወደው ሄድ ባንድ ዊግ አለ ሶ ሁሉንም ኮፊያዎቹ ለሀበሻ ይመጣጠናል የሚለው እኔ ሀበሻ ነኝ የተሰሩ ናቸው በኮንፊደንስ ማድረግ ትችላላችሁ ለላችሁ ነው የፓርቶቹ ራሳቸው በስሞል ጭንቅላት ለአበሻ ጭንቅላት ስትረች ተደርጎ የተሰራ ነው ብዙዎቻችሁ ደስተኛ ሆናችሁ እና አሁን ለምሳሌ ጋር ማሳያችሁ ለምሳሌ ዩ ፓርት ዊግ ነው ዩ ፓርት ዊግ አሁን ለምሳሌ ይሄ 26 በከስተም የተሰራ ነው ከ22 በላይ ሲሆን ከስተም ተሰርቶ ይመጣል ያሁን ሳባ ከርሉ ነው ታጥቦ ነው ብዙ ጊዜ ጸጉሮቼን በሙሉ ምልክላችሁ ታጥቦ የመጨረሻው ሪዛልት ነው ምክንያቱም እናንተ ሲደርሳችሁ በኋላ ምንም ሰርፕራይዝ ስለማልፈልግ ሲታጠብ ነው ታጥቦ ደርቆ ነው ምልክላችሁ አሁን ለምሳሌ ይሄ 26 ኢንች በ300 ግራም የተሰራ ነው 26 ደረጃ ድረስ ለሳባ ከርሉ አለ ይሄ ፍሪዙ ነው ስቢዙ ነው የሚባለው እና በዚህ አጋጣሚ ደግሞ ለላችሁ የምፈልገው ዌቪ አለ ፕሪሚየም ዌቪ አለ ከዛ ደግሞ ስትሬትም አለ ሁሉም ፖኒቴልም ኮፊያም ሁሉም በከስተም ከእያንዳንዱ ከጸጉሩ ነው የሚሰራው ዩ ፓርት ዊጎቹም ከጸጉሩ ነው የሚሰራው ፍሮንታል ክሎዘር ዊጎቹም ከጸጉሩ ነው የሚሰራው ዌብሳይቴን ብትገቡ sabahairextensions.ca ሁሉም በአንድ ቴክስቸር በአንድ ኳሊቲ ነው የሚሰራው ሳባ ሄር ኤክስቴንሽን አይ ስታንድ ፎር አ ጉድ ኳሊቲ ፕሪሚየም ሄር ብዙዎቻችሁ ሰፖርት ላደረጋችሁ ሳባ ያረግች በዚህ አጋጣሚ ላመሰግናችሁ ወዳለው በጣም ነው ማመሰግናችሁ ደንበኞቼ ከስተመሮቼ